يعني اسم إسرائيلي بلال يعني كأمريكانو يمتى سامي سلامي بلال أزواج سوان منور أنا هانا بلال لو إسرائيل نات كأمريكانو يمتى يا إخبار بيتول كذي عيلم دمنا إخبار يبارك أشوف أتأمنو من ودا أشوف بتأم إخبار سو بالبيت الجوتشن إخبار أبستو يبارك أو ناتم إخبار كذي بفيت كسدست أمت بفيتني دو من نشاندي هون باسبورت جيجب تشينا برا يعني إخبار تناكرنا عند تناكر وانچا وانچا درجو كوانچا بلاي مي بتأم ميكرمو أونر سوسايتي يمي بالو بأمريكا وجيتا وق أقوبس تماريوتشن يمي فلقو جروب فلقها لم بلاو بفيت سنما تا أبي أونرنا ب أو أونر تبلو أسوسايتو تك أبلو مالتنا بند زاوست لما بجروب بوست عندي هكلاك اللي تدرجه أهون عندي يلا يمت أهون أسرهم دينج أرسول أسرهم التانية صرف بتروحون لكاني على وكمنا لك جنبوت منا باللي أستمروا تقرأتشين ستقرأين يا أسو كل جيز يسرعو إخزابيرن يسألي على بتقام يودال كتمرت بيسي متقام مقبعي بلا مقبعنا إخزابير قال لنا قاقر نميلو تنقاقرو نو كسألي والا مقب للي سنسا مريد تنبركو كونو متاود عيدل لم إماجن ميلو سولبس أورتا تدرقو جيس أسكالي لبتاي لبسم باك باكو أيان داندو نعري أقطع لنا يدبتر ماجاو يسوس نو يصاف أستكاري درجال هاي بادو لما نفعل جسوعينهم أصلا ميعقب ملو بيسوس بتشانونا تمرتوي تستجمو بتأم بايبل بمجزات للجوش بمادل بممسكر أي فرام يسوس بتأمي مسكر ياللو بتأمي ميكرمو أبشوش بيونا يدك أني يطلع يوزي كوشناتشو مساونن كان ايبلا لك مسا ساعات يوتو ايفانجيليزم نو ميسارو بايبل يغزال تراكتوچ اوردر يارغنا لا تماريوش نو ميادلو مانن ماي فارا تماريوش دومو بميغرمو نانغر اسون علسامام ميميل سو يلا بمولو يساموتال كاركترو بمولو يسن نو مياملكتو انا لجوش تچغرو مالف ايفلكم لك دروب بارغيو تمت بيسي غبا غبطو تماريوچ يغوبنيال يصليال አባታችን መጣ የእግዚአብሔር ሰው ነው የሚል ትምህርት ቤትና ይጸልያል ያነባል ልጆችን ያቅፋል ይወዳል ከዛው አይደለም እና አስተማሪዎቹ በጣም ይወዱታል ከዚህም የተነሳ እንደዚህ ሆነና አሁን ግንቦት ላይ አስተማሪው አጠራችኝና እኔ አላቀም 12ኛ ክፍል ነው እንዳለፈም አቀው ምን አለችኝ ኮሌጅ ክላስ እየወሰደ ነው እና ኮሌጅ ክላሱ ኔክስት ኢየር ላይ አሶሲየት ዲግሪውን ይይዛል አሁን أسرول تنيا كفل مجرس ميقابا وميق أطلع متنا قنا هم من هنا مجرس كميقابا وليك أدمو أهون تشارسوال سلازي الناس مارك أويانا بلا أنك أقرتشني الناس ومتتقرى سلازي كدميا ممارك ألا بربا تمكن كدميا سلاجرسة كتمرك أشكارا فكادنيانا ويتوالا كذا آي عنده سوال رقم مالا لمسلاد ምክንያቱም አንድ አመት ለካ የኮሌጅ ክላስ ወስዶ ጥሩ ተጣምቷል ኔክስት ኢየር ለ12ኛው በሚመረቅበት አሶሲየት ዲግሪውን ስለሚያገኝ በሁለት ጋውን ነው የሚመረቀው አንድ በአሶሲየት ዲግሪ አንድ ደግሞ በ12ኛው በሚቀበል በዲፕሎማ ማለት ነው ስለዚህ ያንን ሲጨርስ ለእግዚአብሔር ክብር ሁሉንም ጋውኑንም ዲግሪውንም ያለውን ይዤ አንድ ላይ ለምስክርነት እሄዳለሁና በዚህ ምክንያት አልፈልግም ማለ ኦሬዲ 12ኛ ክፍል ስለጨረሰ ዝም ብለን እናስመርቀዋለን ግን ዲግሪ አሶሲየት ዲግሪውን ግን ሲገባ 8 ወር ከተማረ በኋላ እናርጋል ከዛ ወደ ዩኒቨርሲቲ እንሄዳለን አሉት በጣም ደሞ የሚገርመው ስፒች እንዲያደርግ ሰው ይፈልጋል በኦነር ሶሳይቲ ውስጥ በጣም ጎበዝ የተባሉ ተማሪዎች በፕሪንሲፕሎች ምናምን ይገኙና ንግግር የሚያደርግ ሰው እንዲፈልግ ተባለና በትምህርት ቤት ተነገረ ማለት ነውና ምርጫ ተደረገ አስተማሪዎቹ ተጣሩ ምንም ችግር የለለበት በጫዋው የሆነ በትምህርት ቤት ውስጥ የታወቀ እግዚአብሔርን የሚፈራ ሰው ሲፈልግና ልክ ተማሪዎቹ በዛ ፕሮግራም ላይ ወደ ዩኒቨርሲቲ ሲሄዱ ቀድሚያ ከዲኑ በፊት ንግግር የሚያርክ ሰው ያስፈልጋል ተባለ ለካ ትምህርት ቤቱ በሙሉ አርጎ ንግግር ሲያርጉ ኖ ኖ ኖ ኖ እኛ ምን ፈልገው ሆሉን እግዚአብሔር ሰው ነው ማን ነው ሲባል ልብሱን አጣቆትም እንደ ኢየሱስ እኮ ነው አሉት ማን ነው ሲባል እስራኤል ተባለ አስተማሪዎች ሲሄዱ ያው ንግግር የሚያርገው እሱ ሆነ ማለት ነውና እግዚአብሔር ረዳው በጣም
እና በእንዲህ ላይ ያለ አሁንም እንደገና 2023 ያው ኦነር ሶሳይቲዎች ወደ ተለያየ ዩኒቨርሲቲ ስኮላርሺፕ አግኝተው ሲሄዱ ተጠራ አሁንም እንደገና አይተናል ሁሉንም ነገር ስለዚህ ድጋሚ ኮንግራቹሌሽን ለ2024 ንግግር የምታደርገው አንተ ነህ ብለው ዲኖቹ ጠሩት ማለት ነው በእንደዚህ ሆነ አሁን መጨረሻ ላይ ያው እግዚአብሔርን አመሰገነ ቀድሞ ሁሉ ነገርን ባረኩት አስተማሪዎቹ አመሰገኑት እና ሌላው ደግሞ ማርሰው ሁልጊዜ ስለ እግዚአብሔር ሰው ይናገራል እንዴት ነው ሲባል የሆነለት እኔ ዛሬ 6 አመት ስለሚመሰክር ልጆች ሲያማቸው የእግዚአብሔር ሰው ነው ይባላል ይሄድና ይጸልያል ሰው ይፈወሳል ቀድሞ ይናገራል ነገር ይሆንለታል ጌታ ይባረክ ጌታ ይባረክ አሁን ምንድን ነው ያሰብከው እሱን ይዘው የመጣህበት አላማ አማስተት ማስተት የእግዚአብሔር ሰው Wait. ይሄ እንዳልከው የዚህ ባለቤት ራሱ እግዚአብሔር ሶ እኔ መልሼ ላንተ ሰጣለሁ በሄድክበት ቦታ ሁሉ ላይ እግዚአብሔር ውጤት እንደሰጠ አስታውስበት አሜን ጌታ ሸልሞሃል ኦኬ ሶ ያልከው ነው ፍሬ ያገኘው እናትህን አልጠራትም ጌታ ይገኛልኛል አልክ ጌታ ተገኘልህ እሱ ተቀበለልህ እሱ ክብሩን ይሰድ ሶ የዚህ ባለቤት እሱ ከሌሎች ዋንጫዎች ገና መደዳ ህይወትን ሙሉ ዋንጫ ትይዛለህ አሜን ግን ከሌሎች ዋንጫዎች ከሌሎች ነገሮች ሁሉ ይሄ ይለኝ ነገ ቀጣይ ሽልማትህ ላይ እሷ ልትገኝ ትችላለች ይሄኛው ግን የተለየ ነው we love you so much ተባረኩ እልልታ ጭብጨባ ለኢየሱስ ይሁን after that prophecy like my life was life changing I mean God like showed himself to me in many ways So after that, like, he put me in positions, like, high positions, and I didn't deserve. And, like, out of nowhere, it's, like, awards, and, like, trophies. It's, like, it's too much. And I put them in, like, a luggage. ስንት ዋንጫዎች አሉ ከዚህ ፕሮፌሲ በኋላ? 15. My God. ስንት? 15. 15. 15 ዋንጫ ከዚህ በኋላ? ከዚህ ትንቢት በኋላ? ሜዳሊያውን ከሰጠውት በኋላ እግዚአብሔር መደዳውን ዋንጫ እንደሚሆን ተናገረው። እነቱ ሸት እነቱ ነው። ስንት ዋንጫ ስንት ሜዳሊያ ምን አይነት ማዕረግ ምን አይነት ሽልማት ሆነ? እንዳለው 15 ነው። ያም 15ቱ በጣም ትልልቅ ዋንጫዎች ናቸው። ሌሎቹ ደግሞ በጎልደን የተሰጡት ኮንግራቹሌሽን የሚል ትልልቅ ፔፐሮች አሉ። ቲኒሚሾቹ ደግሞ ሌሎች አሉ ቢያንስ ወደ 25 ምናምን ይሆናል ምን የተሻለመው ከዚህ በኋላ ጆቺነሱ ተናግረህ አድርግ በሉት አይሰማኝም ዘመናትን የሚሻገር ትንቢት ይሁንባችሁ አሜን ለምን ጮሃችሁ አሜን አትሉ አሁን እናገራለሁ እግዚአብሔር የተናገረላችሁ ይሁንባችሁ አሜን ሉክ እግዚአብሔር ቤተሰቦች ይሄ ፕሮፌሲ ይሄ ትንቢታዊ መልእክት 2000 ስንት ነው ከ6 ዓመት በፊት ሜዳሊያውን አንገቱ ላይ ያደረኩ የእግዚአብሔር መንፈስ ገና ከዚህ በኋላ መደዳውን So, ይሄ ብላቴና
ስንት ዋንጫዎች አሉት? ዋንጫ 15 በጎልደን የተሰጡ ተቀላላስ በሙሉ ሲታሰብ 25 ነው። አጠቃላይ ስንት? 25 ኦኬ። ይሄ ብላቴና እጁን ተፈውሶ ከዚ ተጸልዮ ከሄደ በኋላ የሚለብሰው የሚያወራው የሚያደርገው ነገር ሁሉ መንፈሳዊነት ነው። ወደ ኋላ መለስ ብላችሁ ማየት የሚገባችሁ ነገር ምንድነው? ብዙ ወጣቶች እዚህ ሲመጡ የሚሆኑት ሰሞኑን ምስክርነት ስንሰማ የነበረው ሉክ ልብሱ ሉክ ዩት ጂሰስ የኔ ጥያቄ ይሄ ነው። እነዚህ ሜዳሊያዎች ምንድናቸው? ይሄ ምንድነው? እንዴት መጣ? ከሰማሹ ምስክርነት ተነስተሽ አስረጅ። ላይፉ ኮምፕሊትሊ ተቀይሯል። አነጋገሩ ተቀይሯል። አስተሳሰቡ ተቀይሯል። ሶ በትምህርት ቤቶች ውስጥ ትንሹ የእግዚአብሔር ሰው እየተባለ በድሜው ማለት ነው ትንሹ የሚለው በመባል ትምህርት ቤት ውስጥ ያገለግላል። ባይብል ይሰጣል። ትራክት ይበትናል። ልጆችን ወደ ጌታ ያመጣል። ድራግ የሚያጨሱትን ወደ ጌታ ኢየሱስ ያመጣል። So my question is anointing ዚጉባኤ ያለው ቅባት ሰዎችን ካለማወቅ ወደ ማወቅ የሚያመጣ ከመሳሳት ወደ ትክክል ህይወት የሚያመጣ ሆሻታ ባራባስ የሆነ የተቸገራችሁበት ነገር አለ ዛሬ መልስ ይዛችሁ ትሄዳላችሁ። My name is Israel and I came from Dallas, Texas, like United States. And after the prophecy, like God has just truly transformed me. Like he transformed my heart and he also transformed my mind. After I got those medals and after I came back to the US, God has just consistently been blessing me. At our class, like our school, our middle school, they used to do class rank. And for 3 times, for 6th grade, 7th grade, and 8th grade, I was valedictorian through the grace of God. Top student, like number one, in which I don't think I deserve because it's all because of God. እዚህ ስትመጣ ስንት ያክፍል ነበርክ? 5ኛ ገና ወደ 6ኛ ነበር ገና 5ኛ ክፍል ነበር። ስለዚህ ከ6ኛ ነው የሚመለከተን ማለት ነው። 6ኛ ክፍል ስንተኛ ወጣ? 1ኛ ነው ወጣ። ይሄ 7ኛ ክፍል ስንተኛ ወጣ? 1ኛ። 8ኛ ክፍል ስንተኛ ወጣ? 9ኛ ክፍል ስንተኛ ወጣ? 10ኛ ክፍል ስንተኛ ወጣ? 11ኛ። ሄይ ሄይ ማን ነው ጮህ አሜን የሚል? My Jesus አሁን 12ኛ ነው? አዎ ያው በጣም የሚገርመው ነገር 12ኛ ውጤት አልመጣም። አሁን 12ኛ ክፍል ኦሬዲ ጨርሷል። ቀድመው ነው ያስመረቁት። ቀድመው ጨረሰ በቃ። እዚህ ሲመጣ ስንተኛ ክፍል ነበር? 5ኛ። ጌታ መደዳውን ሁሉ ምንድነው አለው? ዋንጫ። ወደዳውን ሁሉ ምንድነው አለው? ሽልማት። ከ6ኛ ክፍል ጀምሮ እስከ 12ኛ ስንተኛ? 1ኛ። 1ኛ መሆን ብቻ አይደለም ከአካባቢው ከትምህርት ቤቱ ምናምን የሆነው ነገር አለ። በጣም የሚገርመው አንደኛ ብቻ አይደለም የሆነው። እሺ ከትምህርት ቤቱ ሁሉ አንደኛ ነው። ከምን ከምን? ከትምህርት ቤቱ ሁሉ አንደኛ ነው። ከሴክሽን አይደለም? ከሴክሽን አይደለም ከትምህርት ቤቱ። The whole school? Yeah. ማለት በአካባቢው ያለ ኤሪያው ላይ? አዎ አንደኛ ነው። ለምሳሌ የት ከተማ? ብራን አደም ነው የሚባለው ትምህርት ቤቱ። ብራን አደም ትምህርት ቤት ውስጥ በትምህርት ቤቱ The whole section ነው ወይስ በኤሪያው? ኖ ኖ ኖ በሆል ሴክሽኑ አንደኛ ነው የወጣው። ከትምህርት ቤቱ 6ኛ ክፍል ከ6ኛም ከ7 ከ8 እስካሁን ድረስ አንደኛ አንደኛ ነው። ዘ ሆል ሴክሽን ለኢየሱስ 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 ለኢየሱስ። ልጆቻችሁን እንደዚህ ይለውጣል ጌታ። እውቀታችሁን እንደዚህ ይለውጣል ጌታ። በእውነት በእውነት እነግራችኋለሁ ወጣቶች፣ በእውነት እነግራችኋለሁ እናት አባቶች፣ ልጆቻችሁ አይከስሩም። ልጆቻችሁ ሜዳ ላይ አይቀሩም። ልጆቻችሁን ህይወት እግዚአብሔር ይለውጣል። እና አንደኛ መውጣቱ ሳይሆን ያው ግምገማ ተደረገ። በጣም ጎበዝ ኢንተለጀንት ተማሪ ስለሆነ በአሜሪካ ውስጥ ኦነር ሶሳይቲ የሚባሉ አሉ፣ የሚያጠኑ በጣም ጎበዝ ተማሪዎችን የሚፈልጉና ኮንግራቹሌሽን ብለው ወረቀት ላኩለት። ከዛ ግራ ገባው። ጸልየና ፈርሞ ሞልቶ ሲልክላቸው ኮንግራቹሌሽን ተቀበለናል አሉት። መውሰድ ያለበት ታዲያ ኮሌጁ ነው። ፈተና ተፈተነ አለፈ። ከ11ኛ ክፍል ያው የኮሌጅ ክላስ ነው የሚወስደው። ኦሬዲ የ12ኛ ክፍል ጨረሰ። አስተማሪው ጠራችኝና ልጁን ምንድነው የምናደርገው?
መጨረስ ያለበት 2024 ሚቀጥሉ አመት ነው 12ኛ እኛ ግን ስነ 12ኛ ክፍል ተጨርሷል ኮሌጅ ክላስ ራሱ ሚቀጥሉ አመት አሶሴት ዲግሪ ልንሰጥ ነው ምን ማለት እንሻላል እና አስመርቆ ሲቀራል እስቲ እንድሻላል እግዚአብሔር ሰው አልኩኝ ምክንያቱም ፈራዋለሁ ምክንያቱም በጣም እግዚአብሔር ይጣቀምበታል በጣም ሰው በእውነት ነው ማለት የሚገርመው ነገር የክርስቶስ ካራክተር ነው የሚታየበት በጣም ትሁት ነው በጣም እግዚአብሔርን ይፈራል ሌላው ቀርቶ ትምርት ቤት አደርሰው ሰዎች ደክመው ሆምለሶች ካየ አቁሞ ጸልዮ ባርኮ ቢያንስ ልብሱን አውልቆ ሰጥቶ ነው የሚሄደው እና የታወቀ ነው ሰው ካየ ራሱ የእግዚአብሔር ሰው በዚህ ያለፈ ነው የሚሉት ምክንያቱም ልብሱን አውልቆ ይሰጣል በቲሸርት ይሄዳል ልብሱ ኦርደር ይደረጋል ሲመጣ ከትምህርት ቤት የለም አረ ልብሱ በየቀኑ ነው ያቆሙ አልችል ማረ እግዚአብሔር ሰው በቃ አለ ቢቸግረኝ እና በእውነት ቅሪ በላይ ንሳ ገባውና ምን አልኩት አንድ ቀን እኔ በጣም ውድ ውድ ገዛለ ጂሰስ ሚል ነው ያውልክ ለሆምለስ ትፈጣለ እኔ ስቶር አለ ርካሽ ምሸት ቲሸርቶች ምን እየገዛው ላስቀምጥና አንተ በመሰከር ቁጥር እኔ ጃኬትና ልብስ ያወጣው ላድል አይቻለም አለ ምክንያቱም እኔ ጂሰስ ልብስ ከሰጠኝ እነሱም ያን ነው የሚፈልጉት እና ያን ነው የሚያረጋው ከዛ አነጋገረችው አስተማሩ ሲያናገሩት ነው በርግጥ ቀድሚያ አርሊ ታብሎ ያው ግራጁዌት ቢደረግ 12ኛ ያው ማግኘት ያለበት ኔክስትር ላይ አሁን የሚማረው ጣላላ የኮሌጅ ነው ወደ ዩኒቨርሲቲ ይቀንስላታል ስለዚህ አሶሲየት ዲግሪን 2024 ይዛል እና በሁለት ገዋን እናስመርቀው ወይስ እንዴት ነው ስለው ነው በሁለት ገዋን እመረቃለሁ ያኔ የእግዚአብሔር ሰው ጋር ሄጄ አሶሲየት ዲግሪውን ያለውን ነገር በሙሉ ለምስጋና ሄጄ አቀርባለሁ እንጂ አሁን በተለያየ ገዋን ተቀብዬ አልሄድም ማለት ጥሩ አልኩትና ኢትዮጵያ መሄድ አለብን አለ የቀረችው 3 ሳምንት ነች እንዴት ደርሶ ኖ አለ እንዴ ለምን እንደምነርሶ የእግዚአብሔር ሰው ጋር መሄድ ፈልጋለሁ በጣም ወደዋለሁ አለ አይ ኖ እኔም ወደዋለሁኝ ባለቤቱ ሚስቱን ይባርክ አለ እሺ አልኩት ለካን ያላወቅኩም ኦርደር ያረጋል ይሄንን ኦርደር አስደረገ ለእግዚአብሔር ሰው ይሄን ኦርደር አስደረገ ዋንጫ ኦርደር አስደርጎ አላቀም ትኬት ተቆረጠ አሁን 3 ሳምንት መስለው እንኳን 3 ሳምንት ብዙ ነው አለ እኔ አንድ ሳምንት ይበቃኛል ሄጄ ለአራት ቀን ፍላይት ቢኖር ሄጄ አድሬ ገሳውስ ገብቼ ዘንግስት እግዚአብሔር ሰው አግኝቼ ወደሃለሁ ብዬ ባርኬ እሱን አመስግኜ በመለስ አይቆጨኝም ማለት እንግዲያው እሺ ብላ ለ3 ሳምንት አርገን ሁለት ማታ ለሰኞ አጥቢያ ገባን ተኛን ማክሰኞ ለደወለ ሐሙስ ይገኛል ተባለን ገባን ያው ተጸለየ አርብ ለታም ጨርሶ ቀዳሜ አርብ ለታ አገኘው ቀዳሜ ለታ በጣም ተደሰተ እኔ ምን አልኩት አንተን የጥያቄ አለኝ እግዚአብሔር ሰው ስገባ እኔ የእግዚአብሔር ሰው ሚሉት የኔ መቤት ምን ይጸለይልሻል አለው ኖ አሁን እንደሱ ቀርቷል እንዴት ነው ምን ነው የሚቀርውላለው አሁን ለምስጋና ሄዳለሁ እግዚአብሔር ሰው ወደሃለሁ ለለው ልባርከው ዋንጫ ይገባዋል ምክንያቱም የእግዚአብሔር ሰው ሁልጊዜ እሱ እኛ መባረክ ለኛ መጸለይ አሁን ደሞ እኛ ተባረክ ብለን ዋንጫ ያስፈልጋል ብለን ለእግዚአብሔር ሰው ሰጠን ነው ምንመለስ እንጂ ጥያቄ የለም ስንገባ ታያለሽ አለ ማለት ነው እና እየተከራከርን እንትን ሰው ምን ይላሉ ለዋለው አሁን ቆይ ታያለሽ አለኝ እስለው እንገባለን አንድ እኔ ካንተ ጋር አልገባም ምክንያቱም እኔ ጥያቄ ያለው ሰው ለብቻው ነው ምስጋና ያለው ብቻው ስለው አንተ አልገባም ማለት ታያይዘን እንገባለን ከዛ ወድሃለሁ ብዬ ዋንጫ ሰጥቼው እሱን አቅፌ ባርኬ እንወጣለን ከዛ አንቺ ግን የኔ መቤት ምን ይጻለ የሚባል እንዳጠብቂ ተባረኩ ውጧት ንገረኝ ብሎ ሸኛለሁ ገባን እግዚአብሔር ሰው ጋር እውነት ጥያቄ የለም ገባ ወድሃለሁ እንኳን ደስ አለ ነው ያለው ገብቶ እግዚአብሔር ሰው አቀፉት ምን ቢባል ጥሩ ነው እግዚአብሔር መስገን ውጧት እንገናኛለን ተደሳተ በቃ ይሄ ነው አለ ፋውስ የለም እና ከሱ ጋር መሄድ በእውነት ነው የምላችሁ እንደው ታምኖ ነው የሚሄድ ምንም ነገር ልገዘው ለስጋቡ መናገር ይገባል ኢየሱስ ያድናል ሰዎች ደግሞ አለመቀበል አይችሉ ገና ሲያውት ማን ኦፍ ጋድ እግዚአብሔር ሰው መጣ ብለው ይሰማሉ ቢፈልጉ ባይፈ ምንም አይነት ቢሆኑ ቴንክ ዩ ብለው ትራክት ይቀበላሉ ተተቀብለው ነው ምን ሄደው እኔ ማስፈጽሞ ነገር ይቀርና እንዴ ምን አይነት ጉድ ነው ስለ ቀድሚያ ይሄ ነው ሌላው ተይላል እነተም እግዚአብሔር ነገራችን እኔ ሞላልና ይሄ ልጅ ጌታ ይባርክ ዘመን ይባረክ ወዳለ እንዳከበርከኝ ጌታ ይባርክ በረከባል የፊታችን ቅዳሜ ከ
አምስት ሰዓት ጀምሮ ለወጣቶች የተዘጋጀ ፕሮግራም አለ። ያንን ፕሮግራም አንተ ነህ የምታከለክለው። አሜን። ለዚህ ወጣቶች በእለቱ ተሰባስበው ይመጣሉ። ውስጥ የገባውን ዑነት በሚገባ ሰዓት ይሰጣሃል። ጌታ ሰዓት ይሰጣሃል። ያንን በአለም ለሚገኙ እንዲሁም ደግሞ ቤተክርስቲያናችን ውስጥ ላሉ ለሚመጡ መንገዶች ወጣቶች ተሰብካለህ፣ ታገለግላለህ፣ ትጸልያለህ። አሜን። እና ልቤ በጣም አርፎብሃል። ጌታ ኢየሱስ ይባርክ። እልልታና ጭብጨባ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አም ሶሪ ዛሬ እንደ ባለፈው አልመልስህም። ዛሬ ቀበላሃለሁ። እሺ። ለምን ይሄንን እንዳሰብክ? ይሄንን አንደኛ ስለሆነክ እና እንደዛ ብሰው ስለሆነክ ይገበካል በየን ቱ ሰርቪስ ቢዩ ኖ it's because of your service and your yes and your dedication to Christ to give up your life and to serve others for Jesus and him alone. ለልታና ጭብጨባ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሺ፣ ሜዳሊያው የምን ሜዳሊያ ነው? ባንዳንድ ቸርቾች ላይ ስታገለግል አይ ነበር ፎቶዎች ታሳይ ነበር ትናንትና። One of the medals is like a holy bible and it's like picture on it and it's like gold, and the reason why I got that one like specifically is because like it represents like your knowledge and like your acknowledgement of the word of God and preaching it for the kingdom of God and so that all of us will be impacted in Jesus name. እሺ፣ ሌላኛውስ ሜዳሊያ? Yeah, well, the second one has like an American flag and it has like a number 1 because you're a number 1 and as have been divided kicksona. እሺ፣ ሌላኛውስ? And your trophy, like Jesus TV Halona, presented to Prophet Jeremiah Hussein, man of God, dedicated service, yenta sira like be you know set them for your work. ለልታ ጭብጨባ ለኢየሱስ ይሁን። him like Jesus photo no and like be Jesus ficket na hulu gize like drum legend honye like Jesus TV channel ihayalo and on there like I would always see like the love of God, that there's no greater love than Jesus, and that's why I got this poster. ለልታና ጭብጨባ ለኢየሱስ ይሁን። ሌላው ደሞ ምንድነው ያለ ነበር ስመጣ ብዙ ማለት በስኮላርሺፕ እግዚአብሔር ረድቶታልና ብዙ ዩኒቨርሲቲዎች ካሁኑ እንቀበላለን ብለው ፔፐር ላኩለት ማለት ነው። ለኮንግሬጌሽኑ ሲናገር ያ ማለት ወጣ። ተመልከቱ ቅዱሳን፣ እዚህ ጋር ምን ያረክ ነው? ስፒች ሰጥቶ ነበር ባይ ናሽናል ኦነር ሶሳይቲ ላይክ ሴክሬታሪ ስለሆነ ላይክ they gave me a high position and bazalai awara to be you know na bazalai awara na selamun awra be service indeed like service like community and award must that balela so with you. Then what happened? And kaza bohala like award ceremony na bere and award ceremony bohala nda awadan arat na beren and aratachin like lela lijochum like a certificate set in a bere and ba and like 200 ልጆች ነበሩ እዛ ላይ በዛ በፈቃድ። ይሄ the highest የሆነ ቦታ ነው። እግዚአብሔር እንኳን ረዳ። እልልታ ጭብጨባ ለኢየሱስ ይሁን። እሺ። እግዚአብሔር ልጆቻችንን እንደዚህ አቅም ይሰጣል። አሜን። ክብር ሁሉ ለእግዚአብሔር ይሁን። አንድ ነገር የምነግራችሁ ነገር ይሄ ነው። 2006 ነው ትንቢታዊ መልእክቱ የመጣው። ከ2006 ጀምሮ እስከ 2024 ድረስ ማለት ነው። እስከ 2024 ወደዚህ እስክትመጡ 15 ቀን ድረስ ይሄ ልጅ አንደኛ አንደኛ ነው የሚወጣው። አው አው። ለዚህ ጌታ እልልታ ጭብጨባ። እሺ። እግዚአብሔር ተናግሮ እስከ መጨረሻው ድረስ የተናገረውን ምን ይላል? ያደርጋል። በዚህ መሃል ውስጥ ፍራቻ ቢኖራቸው አንዳንድ ሰዎች እግዚአብሔር ብሎ ይነበረው ጣሁት
እግዚአብሔር ብሎ ይነበር ይሄን ያረኩት በጌታ በኢየሱስ ስም እነግራችኋለሁ ብትተውት እንኳን የማይተዋችሁ ብትረሱት እንኳን የማይረሳችሁ የተናገረውን የሚፈጽም ጌታ በዚህ አለ። ልባችሁን ክፈቱና አትረሳኝም በሉ በሉ ጩሁና ተናገሩ። ምስጋና ይሆንላችኋል ከዚህ ንግግር በኋላ። ረፍት ይሆንላችኋል ከዚህ ንግግር በኋላ። እና በእንደዛ ሆኖ አሁን መጨረሻ ላይ እንደገና በየአመቱ ነው ስፒች ማለት ንግግር የሚያደርገው ተመርጦ አሁንም ማለት ነውና በ2023 ተመራቂ ልጆች ላይ ነው እሱ ንግግር አርጎ አሸልሞ የጨረሰውና ለ2024 እንግዲህ እንደገና ተሰብስበን እናደርጋለን አሉ ማለት ነው። ገና ከመድረክ ሳይወርዱ ልጆች ሄደው ሌላ ይመረጥም የእግዚአብሔር ሰው ነው ኔክስት ኢየር ከዚህ ትምህርት ቤት ለቆስኬድ እሱ ነው እኛ ንግግር የሚያደርገው ብለው ኮንግራቹሌሽን ወረቀት ደረሰው። The whole section. እንደገና The whole section እነሱን ወክሎ የሚናገር የእግዚአብሔር ሰው ነው ብለው አሉ። አው ሌላ አንፈልግም ብለው ወደው ምርጫም አንጠብቅም መልሶ እሱ ይድገም ብለው ኮንግራቹሌሽን። እድሜው ስንት ነው? አሁን 17። My Jesus. My Jesus. ዛሬ በዚህ ሰዓት ጸልያለሁ በልጆቻችሁ ላይ የእግዚአብሔር ክብር ይውረድ። ባክሽጩህና አሜን በይ። እንኳን ደስ አላችሁ። እና መጨረሻ ላይ ስፒች ሳረግ ጥያቄ ተጠየቀ ማለት ነው። ያው ስኮላርሺፕ እግዚአብሔር ረዳው ዩኒቨርሲቲዎች ተቀብለዋል። ግን አንተ የት ለመሄድ ነው ሲሉት ሃርቫርድ አላቸው። ደነገጡ። ሃርቫርድ ማለት የአሜሪካ ፕሬዝዳንት የሚሄዱበት ማለት ነው። ምክንያቱም እግዚአብሔር ያሳፍረኝም እዛ ነው የሚሄደው አላቸው። ሌላ ሰው ማላቀው የሆነ ራይስ የሚባል በቃ በጣም ቶፕ የሚባሉት እንግዲህ የሚሄዱት ነው። እና እኔ አሁን የምፈልገው ጌታ የሚወስደኝ ሃርቫርድ ትቻለው ራይስ የሚባል ነው። ዶክትሬቴን ሰርጀሪም ጨርሰው እዛ ነው አላቸው። እና ሲናገር አይኖ እናቃለን የእግዚአብሔር ሰውን እንደምትሄድ እናምናለን አሉት። አሜን አለ። ኦኬ ኦኬ። እና አሉት እና ሲጨርስ እኔ ሄዳለሁ አላቸው። የሲሉት ከኛ ጋር አገልግሎት ያው ትላልቅ ሜጋ ቸርቾች ነጮች ሰምተው አብረው እንዲያገለግላል ከነሱ ጋር እና በጣም ይወዱታል። አሁን እንሂድ ወደ ሌላ ስቴት አገልግሎት አልሄድም አላቸው። ለምሳሌ እኔ የእግዚአብሔር ሰው ጋር ሄድና ኮንፈርሜሽን አስመጥቼ ነው መጣው። ምክንያቱም ራይዝ ነው የሚሄደው እንደ ሌሎች ትምህርት ቤት ሌላ ዩኒቨርሲቲ አልገባም። ምክንያቱም እግዚአብሔር ለአሜሪካ ፕሬዝዳንቶች ብቻና ለሌሎች አይደለም የሚሰጠው። እኔ እግዚአብሔር ሰው ከሆንኩኝ እግዚአብሔር እዛ ዩኒቨርሲቲ ያስገባኛል። ዛሬ ሄዳለሁኝ እግዚአብሔር ሰው ጋር አምኜ ነው መጣው። ስለዚህ ኔክስት ኢየር ላይ ጨርሳለሁ ብሏቸው አገልግሎቱ ወደዚህ መጣ ማለት ነው። ዋው! የእግዚአብሔር መንፈስ ይናገረኛል። አሜን። ስፔሲፊክ የምትገባበትን ቀን መናገር ይችላል። አሜን። ስፔሲፊክ አሜን። አሮ ነው ጄ መነሻ ያለ ጄ መነሻ ያለ ወራል ጄ መነሻ ያለ ጄ መነሻ የምትገባበት ኦር ወረቀት የምትቀበ አክሴፕታንስ የምታገኝበት ቀኑ በሁለት ነው። አሜን። ተመሰክራለህ ወይ? አዎ መሰክራለሁ። እርግጠኛ ነህ? አዎ። ምን ያህል እርግጠኛ ነህ? መቼ? ኦኬ። ማይክል የሚባል ሰው ታውቃለህ? ማይክል ጓደኛ ሀሊና። የት ነው ያለው? ዳለስ ነው እሱ። እንዴት አይነት ሰው ነው በትምህርቱ? እሱ የቸርች ጓደኛ ነው። አንድ ሊደር ነው እዛ ቸርች እና ተገናኝተን ነው እዛ የነጮች የሜጋ ቸርች ነው። እናትና አባቱ ጋር ችግር እንዳለ ታውቃለህ? አላበቃ። የፋሚሊ ፕሮብሌም እንዳለ ታውቃለህ? አላበቃ። ከዚህ ስትሄድ እግዚአብሔር ለዛ ቤተሰብ ሰላም እንደሰጠ ንገርልኝ። አሜን። አ? አሜን። እርግጠኛ ነህ? አዎ። ሶ በሁለት ጄ መነሻ ያለበት ወር ላይ አክሴፕት ትደረጋለህ። አሜን። እርግጠኛ ነህ? አዎ። ምን ያህል እርግጠኛ ነህ? 100%። 74 ቁጥር ያለበት ስልክ 74 74 74 74 74 የሰማኸኝ ነው?
من هالكوي سباتنا أرات يالبت سلك كوتر and gmail بتأم كفتنيا يمسراج يسمى بتال آمين look يتكرسكناو look عند باللفو عند باللفو عند تكرس أو كسر استعمت بفيت لمسكر النت تمت الله آمين لمسكر النت تمت الله آمين سمتهنيال سمتهنيال رقتهنيانة يا سونت جين من ده نمي بار سونت وست يا الله سيلو تشالو أدل يا سونت وست سيلو تشالو سقاو تشالو أتنتو تشالو specialize the metarago zilaino amen wait yes amen wuchawi nagar lay aidellem specialize the metarago i don't know ye dna weim degmo ye sawnet gene yemibal nagaroch lay uq kemibalu sewoch makakkel kaftenya ye hikmna ma'reg yallacho لجيش يسوس تلجوج أباتنا يلجيش بالبيت يوجه أجر زيغانج من قدو هلو يتك أيرانو يلجيش بالبيت ببيتا كريستيانوس يمت سبك ببيتا كريستيانوس يمت تاقلقل ببيتا كريستيانوس يمت تهول لجنج برم بسمين يلجيش بالبيت أبات بتعم وفرام راسة براها يهونا بكيزيو يمي هونا ونمنا كرو ليو يهونا سونو يبيتا كريستيان مارينو سو زينالي زينالي يسوس تلجو شاباتنو اكزيابي هير بزرشوس يا يشون تاغمات تايمي دشا سو كمپليتلي راسول اكزيابي ريليينو امين سونت وست يال جيني ميبال سونت وست يال DNA sounat ust yalle very critical honu nagarochin ba timhirtu specialized yaragal amen look unat no mirmir yehikmna mirmir ust yemigay lijna yallesh unat no ha ahunum yaragano unat no wait simu kudusan yemin mirmir yaragano ya specialist mna doktoruch rasu yitayqam ya andan digra yagabanyalna yaragal min mindinno mirmir mtaragaw Like DNA, like Mahat research yara galu. Bamin. But DNA. Man no choha mene mi. Andi sawi allam moi. Andi sawi allam moi. Andi sawi allam moi. Woo. Lamin to know but DNA research matara go. Like interesting, you know, like Yizavisra, Silohona, like yes, gara men yal bet. DNA. Did you tell me before this day? No. Are you sure? Yes. Did you tell me? No. Maukau nagar alla? Lella. La manuma anchu ma takin. Ani malak bicha sigorogur ka doktor mindinno sile ni Xavier sira das silenya magorgor ilay. Lemisale sile DNA sti betam interested mtonbeten share arga. But like DNA like interested you hono? And it's kind of like come a gemero can in the admin even the zavid in the sada it's called in your address but like DNA like indeed like the biology was doing this and it's like good with the DNA like I'm really interested in it because like since the beginning of creation with Adam and Eve it's just like crazy of how God uses that DNA to form all of us and to cause us to have all the physical features that we have today እግዚአብሔር ከተናገረ ነጩም ትግሩም ማንም አክሴፕት ያደርጋል ሉክ እናንተ ፊት ነው ትንቢት የመጣለት ያንንም እግዚአብሔር ተናገረ አሁንም ስለ ዲኤንኤ ተናገረ ስለ ጂን ተናገረ መልእክት አለኝ አሜን የእግዚአብሔር መንፈስ እንደዚህ አለኝ ቁጣዬን ያነሳሱ በመድር ላይ ብዙዎች አሉ
ቁጣይን ያነሳሱ በመድር ላይ ብዙዎች አሉ። እኔ አንተን ስቀባ እኔ አንተን ስመርጥህ በህዝቤ ላይ አለቃ ተሆን ዘንድ ስለይህ ዕቀትን ስሰጥህ ለአንድ ምክንያት ነው ይላል። የእግዚአብሔር መንፈስ እጅግ አዘንኩ እጅግ ተመረርኩ የፈጠርኩትን ሰው የፈጠርኩትን እንስሳ የፈጠርኩትን ፍጥረት የሚያዳቅል በዛ የሚቀላቅል በዛ ከዚህ ተነሳ በመድር ላይ እኔ አልፈጠርኩት እኔ አልሰራሁት እጅግ ብዙ አይነት ነገሮች የኔን ቁጣ አነሳሱ። ይሄንን ልበቀልብህ ይሄንን ልሰራብህ ሉክ ፊቱን ይውት ይሄንን ልበቀልብህ ይሄንን ልሰራብህ ከአቅምህ በላይ አይምሮችህን ከፍታለሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላል መቶ ሻይ ነህ። የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይላል የግብጻውያንን ዕቀት የዓለማውያንን ዕቀት ቁጣዬን የሚያነሳሳን ዕቀት ከንቱ አረግ ዘንድ አይኖችህንና አይምሮችህን ከፍታለሁ ይላል። በደንብ ስማ። ታላላቅ በሮች ተከፍተውልሃል። ታላላቅ ዜናዎች አንተ ላይ ይሆናሉ። ምን ማለት እንደሆነ ላሳየህ የእግዚአብሔር መንፈስ የዲኤንኤ ኮምቢኔሽን ይለኛል። ተናግሬው አላውቅም የሚለኝን ግን ቀጥታ ነግራለሁ ለጥቅምህ ይሆናል። የዲኤንኤ ኮምቢኔሽን የዲኤንኤ ውቅረት ራይት እና ሮንግ ራይት ኤንድ ሮንግ ዲኤንኤ ኮምቢኔሽን አንዩዋል የሆነ ኢሜጅ ያላቸው ፍጥረቶች አንዩዋል የሆነ ክሪኤሽን በዚህ ማፍረሻ ማርከሻ አድርጎ ህክምና ብቻ አይደለም ሳይንሱም ላይ አለቃ ያረጋል። ሉክ በደንብ ስሙኝ። አሁን ከዚህ ከሄደ በኋላ እኔ እግዚአብሔር ነብይ አይደለሁም። ዓለማውያን ዜናዎች አሁን ይሄ ልጅ የሚታወቀው እዚህ ኢትዮጵያ በመንግስት ወንጌል ብቻ ነው። ልክ ግን በጊዜውና በሰዓቱ የታላላቅ አገር መንግስታቶች ፊት ለፊት አድርገውት በጊዜውና በሰዓቱ ኮኮብ ያለበት ሰማያዊ ጨርቅ የለበሰ ፑልፒት እዚህ ላይ ኮኮቦችና የኤግል አርማዎች ያሉበት ቦታ ላይ ደቂቃዎች ተሰጥቶት አለባበሱ የተቀየረ ሰው ሆኖ ቆሞ ሲናገር ብዙዎቻችሁ በዓለማውያን ዜና እዚህ ትሰማላችሁ። አንድ ኢትዮጵያዊ ከዋይት ሃውስ ውስጥ መናገር ጀመረ እድል አገኘ ብዙ ነገር መናገር ቻለ። በደንብ ስማኝ እንዳትረሳኝ እንዳትረሳ እኔንም እንዳትረሳኝ የነገርኩህ ምሳሌ አስተምርሃለሁ ንግግር ነግሬሃለሁ መልእክትህን ነግሬሃለሁ አሁን ከኖርከው ውጪ እንዳትወጣ አሁን ከኖርከው ውጪ እንዳትወጣ አንተም የተለየህ ነህ። ኦ አንተንም እግዚአብሔር ለይቶሃል። ሶ እግዚአብሔር የተቆጣበትን ነግሬሃለሁ።
Can you explain what God say? Usually, like in America during this time, lots of people, like within the DNA, they're using hormones, like transgenderism. So like they'll do surgeries and use those hormones. So like a girl that was like born a girl would turn into a man because of those hormones. And now, but is that like as America behind that? Mahat wonder jina mahat setoch ya gender actually yikera luna ba hormone and set when they want how like hulu feeds. So good, yes, they got a homework like genetically modify your good. Wait a second. It's even the auto. You're on the muscle in the Noracho. DNA, not genetic. Genun. You can't do that. In the Missarut, Mifabarakut Manacho. Ready, Miaragut. Mahat scientist, Mahat doctor, band community motto. In a good no assault. Then community west kamadrasu bafit mahabarasabu lay kamadrasu bafit lemsale ane gabare bhon marete lay yarraskutun gomman marete lay yarraskutun karot shinkurt yetekelkutun yije wede hizbu sadars hizbu demo kagebe andemigaza yih aynet neger source miyamatut mannacho like rasachona like community hallacho nebes hullu sawchu no desu yarg ስለዚህ እግዚአብሔር መዶሻ አርጓል አሜን አንድ ሰው ጮክ ብሎ አሜን ይበለኝ አሜን ይበለኝ አሁንም አሜን ስለዚህ እግዚአብሔር ምን አርጓል መዶሻ በሉት ጮክ በሉና መዶሻ አይሰማኝም መዶሻ እንዴ አይነስ ዝማሬ ዘመራችሁ ሰዎች በኔ ዘመን መልካሙ አሜን ያንዳንዱ ሰው የተሰጠው ዘመን አለ እግዚአብሔር ዘመንህ ላይ አንበሳ እንድትሆን አሜን ጉልበታም እንድትሆን አሜን አቅም ያለው እንድትሆን ጸለይኩኝ እንድታከሽፍ እግዚአብሔር ቀብቶሃል በሉልኝ አሜን ነው ወይ አሜን ሶ ማለት የሚገባህ ነገር በልና ጨርሰህ እናመስግን ጌታ I just truly want to say thank you God like thank you Jesus for choosing me the one who isn't qualified and calling my name like calling me by my name and I'm just truly thankful for Jesus and what he has done in my life and transforming me to be the person of whom he wants me to be through his glory and not my own Peter Amen እልልታችሁ ጨባለ ኢየሱስ ይሁን እሺ መጨረስ ትችላለህ እሺ ክብር ለእግዚአብሔር ይሁን ቆይ I'm so happy. So ihnen asserto ihnen asdergo yoke bomori ihnen sutota adergo look ziga degmo andenya Jesus አንደኛ ኢየሱስ ሆሊ ባይብል ሶ ይሄን ለኔ ነው ያዘጋጃችሁት እኔ ደግሞ ለቤተ ክርስቲያኔ እንዲሰጥልኝ ነው የምፈልገው አሜን ሶ በእነዚህ ውስጥ ሁሉ እናንተን እንዳገለግል እናንተን እንድጸልይ እግዚአብሔርን ነገር እንድሰራ እቺ ቤተ ክርስቲያንና ይሄ ህዝብ ከኋላ ያለ ብቻዬን ያለው አይደለም ስለዚህ ለህዝቡ የሚገባው ነውና ለህዝቡ አሳይታችሁ ለቤተ ክርስቲያን ይሰጣል አሜን እልልታ ጭብጨባ ጌታ ይባረክ ይሄ ቤተ ክርስቲያን ስጦታ ነው እግዚአብሔር አምላክ የተባረከ ይሁን We love you so much